ሰላም ሰላም ውድ የኢትዮጵያ ስኩል ኦፍ ላው ቲዩብ የዩቲዩብ ቻናል ቤተሰቦቻችን እንደምን ቆያችሁልን እያልን እንግዲህ ዛሬ በክፍል 2 የፍርድ ቤቶች ስልጣን በሚል ርዕስ ልንማማር ወደ እናንተ መተናል። ለማስተዋወስ ያክል በባለፈው ክላሳችን እንደምታስታውሱት የፍትሐብሔር ስነ ስርዓት ህግ በኢትዮጵያ መርሆች ምንነት እንዲሁም ትርጉሞችና ተያያዥ ክፍሎችን እየተወያየን ሲሆን ዛሬ በክፍል 2 የፍርድ ቤቶች ስልጣን እንዴት ይወሰናሉ የሚሉት ጉዳዮች የምንመለከት ይሆናል። እንግዲህ የፍርድ ቤት ስልጣኖችን በመናነሳበት ጊዜ 3 መሰረታዊ ሐሳቦች አሉ። እነሱም የመጀመሪያው ብሔራዊ የዳኝነት ስልጣን ወይም ደግሞ ጁዲሻል ጁሪስዲክሽን የምንለው ሲሆን፣ ሁለተኛው የስረ ነገር ስልጣን ወይም ደግሞ ማቴሪያል ጁሪስዲክሽን የምንለው ሲሆን፣ 3ኛው የፍርድ ቤቶች የክልል ስልጣን ወይም ደግሞ ሎካል ጁሪስዲክሽን ሲሆን፣ እነዚህን 3 መሰረታዊ ነገሮችን ፍርድ ቤቱ ከለይና የማየት ስልጣን ካለው በኋላ ነው ክሶችን ወደ መመልከት፣ ክሶችን ወደ መስማት እንዲሁም ክሶችን ፍርድ ወደ መስጠት ሂደት የሚገባው ማለት ነው። እንግዲህ እንደ መግቢያ ክል ያው እንደምታውቁት በኢትዮጵያ የህጎች ሁሉ መሰረት ህግ ወይም ደግሞ law of the land የሚባለው ህገ መንግስት ቱ በግልጽ በአንቀጽ 79 ንዑስ አንቀጽ 1 እንደሚያስታውቀው ወይም ደግሞ እንደተጠቀሰው በፌደራልም ሆነ በክልል ደረጃ የዳኝነት ስልጣን የፍርድ ቤቶች እንደሆነ በግልጽ አስቀምጧል። ከዚሁም ጋር በተያያዘ አንቀጽ 37 ንዑስ አንቀጽ 1 ላይ ፍርድ ቤቶች የሚቀርብላቸውን ሁሉንም ጉዳዮች በማየት ውሳኔ አይሰጡም ይላል። እንግዲህ ይህ አንቀጽ በግልጽ እንደሚያስቀምጥልን የፍርድ ቤቶች ክስን የማየት ስልጣን ሙሉ በሙሉ ወይም ደግሞ ለቀረበላቸው ጉዳዮች በሙሉ ውሳኔ አይሰጡም የሚል ሊሚቴሽን አስቀምጦባቸዋል። ነገር ግን ከዛው ጋር በተያያዘ ፍርድ ቤቶች የመዳኘት ስልጣን የሚኖራቸው ምን ጊዜም ቢሆን የቀረበው ጉዳይ በፍርድ ቤት ሊወሰን የሚገባው ጉዳይ ሲሆን ብቻ ነው ብሎ ህገ መንግስቱ ግልጽ የሆነ ማብራሪያ አስቀምጧል። እንግዲህ ከህገ መንግስቱ መሰረት በመነሳት የፍርድ ቤት ስልጣን ወይም ደግሞ ኮርት ጁሪስዲክሽን የምንለው የቀረበለትን የክስ ጥያቄ በመመልከት ወይም ደግሞ ለመስማት እንዲሁም ለመዋሰንና ለመዳኘት ስልጣን ሲኖረው ማለት ነው። ይህ ማለት አንድን ጉዳይ ሰምቶ ውሳኔ የመስጠት ችሎታ ካለው ይህ የፍርድ ቤት ስልጣን ወይም ደግሞ ኮርት ጁሪስዲክሽን ብለን ልንጠራው እንችላለን ማለት ነው። ከዚህ ነጥብ በመነሳት እንግዲህ የፍርድ ቤት ስልጣኖች በ3 መሰረታዊ ነገሮች ላይ የተወሰኑ ናቸው ማለት ነው። እነርሱም ብሔራዊ የዳኝነት ስልጣን ጁዲሻል ጁሪስዲክሽን የምንለው ሲሆን፣ የየትኛው ሀገር ፍርድ ቤት ነው የማየት ስልጣን ያለው? የኢትዮጵያ ነው ወይስ የሱዳን ነው ወይስ የኬንያ ነው የሚለውን የሚወስንልን ብሔራዊ የዳኝነት ስልጣን ሲሆን፣ ሁለተኛ የስረ ነገር ስልጣን ወይም ደግሞ ማቴሪያል ጁሪስዲክሽን የምንለው ነው። እንግዲህ ማቴሪያል ጁሪስዲክሽን ወይም የስረ ነገር ስልጣን የምንለው የየትኛው ደረጃ ፍርድ ቤት የማየት ስልጣን አለው የሚለውን የሚመልስልን ሲሆን፣ ለምሳሌ ያክል የኢትዮጵያ ፍርድ ቤቶች የማየት ስልጣን አላቸው ብለን በብሔራዊ የዳኝነት ስልጣን ፓወር ከሰጠናቸው የትኛው ደረጃ ነው ወይም ደግሞ ጠቅላይ ፍርድ ቤቱ ነው ወይስ ከፍተኛ ፍርድ ቤቱ ነው ወይስ የመጀመሪያ ደረጃ ፍርድ ቤቱ ነው ውሳኔ የሚሰጠው ወይም ደግሞ ክሱን ለመመልከት ስልጣን ያለው የሚለውን በስረ ነገር ስልጣን ላይ እንመለከተዋለን። 3ኛው ደግሞ የክልል ስልጣን ወይም ሎካል ጁሪስዲክሽን የምንለው ሲሆን፣ ይህ ደግሞ የየትኛው አካባቢ ፍርድ ቤት የማየት ስልጣን አለው ወይም ደግሞ ስፔሲፊክ ሎኬሽኑን የሚገልጽልን የክልል ስልጣን ወይም ደግሞ ሎካል
jurisdiction እንለዋለን። እንግዲህ እነዚህ ሶስት መሰረታዊ ነገሮችን ያሟላ ፍርድ ቤት ብቻ ነው አንድን የቀረበለትን ክስ መመልከት የሚችለው ማለት ነው። እንግዲህ ከላይ የተመለከትናቸውን እነዚህ ሶስት መሰረታዊ ነገሮች ከተሟሉ በኋላ ብሔራዊ ዳኝነት ስልጣን፣ የስረደገር ስልጣንና የክልል ስልጣን ከተሟሉ እንግዲህ ተከሳሹ መከሰሱ እና ፍርድ ቤቱ ቀርቦ መከላከል እንዳለበት ሊያውቅ የሚችልበትን በቂ የሆነ ማስታወቂያ ወይ መጥሪያ በእንግሊዘኛው ሰመን የምንለውን የማድረስ ግዴታ ይኖርባቸዋል። እንግዲህ ይህ መጥሪያ ወይ ማስታወቂያ በአግባቡ ለተከሳሽ ካልተሰጠው ወይም ደግሞ sufficiently በሆነ ወይ ለdefendantu ካልደረሰው ፍርድ ቤቱ ክሱን የማየት ስልጣን እንዳይኖረው ያደርጋል። ምክንያቱም ተከሳሹ ስለ ክሱ ምንም አይነት ዕውቅና ሳይኖረው ፍርድ ቤቱ ክሱን ማየት ስለማይችል ማለት ነው። ስለዚህ እነዚህ ስልጣኖች እንዳለው አንድ ፍርድ ቤት ከለየ በኋላ ተከሳሹ በማንኛውም sufficient በሆነ ወይ የክስ ሊቀርበው የክስ እንደቀረበበት ሊያውቅ ይገባል ማለት ነው። ወይል እንግዲህ እነዚህ ሶስት ነገሮች ወይም ደግሞ ብሔራዊ ዳኝነት ስልጣን፣ የስረ ነገር ስልጣንና የክልል ስልጣን የሚሉት ሐሳቦች ናቸው። አንድ ፍርድ ቤት አንድን ክስ ተቀብሎ የመዳኘት ስልጣን አለው ወይስ የለውም የሚለውን የሚወስኑልን። በመጀመሪያ ደረጃ የምንመለከተው ብሔራዊ ዳኝነት ወይም ደግሞ ብሔራዊ ዳኝነት ስልጣን በእንግሊዘኛው judicial jurisdiction የምንለው ሲሆን ብሔራዊ የዳኝነት ስልጣን ማለት ምን ማለታችን ነው ስንል የብሔራዊ የዳኝነት ስልጣን ማለት የአንድ የተወሰነ ሀገር ወይም መንግስት ፍርድ ቤቶች በአንድ ግለሰብ ወይም ደግሞ በንብረት ላይ አስገዳጅ የሆነ ፍርድን ለመስጠት ያላቸው መብት የሚያመላክት ነው። እንግዲህ አንድ ሀገር ፍርድ ቤት የኢትዮጵያ ፍርድ ቤት ነው፣ የኬንያ ፍርድ ቤት ነው፣ የአሜሪካ ፍርድ ቤት ነው ወይስ የቻይና ፍርድ ቤት ነው ጉዳዩን መመልከት የሚችለው በግለሰብ ደረጃ የሚሆን በንብረት ላይ የቀረቡ ክሶችን መመልከት የሚችለው የየትኛው ሀገር ፍርድ ቤት ነው የሚለውን የሚወስንልን ብሔራዊ የዳኝነት ስልጣን እንለዋለን። እንግዲህ ብሔራዊ የዳኝነት ስልጣን ማለት ባጭሩ የትኛው ሀገር ፍርድን የማየት ስልጣን አለው የሚለውን በደንብ አድርጎ ለይቶ የሚያስቀምጥልን ነው። judicial jurisdiction means which nations of court particularly render judgment on individual or his property ነው ማለት ነው። እንግዲህ በብሔራዊ ዳኝነት ወይም ደግሞ judicial jurisdiction የሚለው ኢሹ ወይም የሚለው ጉዳይ በተከራካሪ ወገኖች ጥያቄ እስካልተነሳበት ድረስ ፍርድ ቤቱ ስልጣን እንዳለው ተደርጎ ይገመታል። ያ ማለት ተከራካሪ ወገኖች plaintiff and defendant objection እስካላቀረቡ ድረስ ክሱ የቀረበበት ሀገር ፍርድ ቤት በመርህ ደረጃ ስልጣን እንዳለው ተደርጎ ይገመታል። ከዚህ ጋር ተያይዞ አንድ እንድትይዙልኝ የምፈልገው ነገር ያው እንደምታውቁት ኢትዮጵያ የራሷ የሆነ private international law የሌላት መሆኑን በlaw of conflict ወይም ደግሞ private international ኮርሳችሁ ላይ በደንብ እንደተማራችሁት ተስፋለኝ። so ኢትዮጵያ has not private international law ስለሌላት ምንድነው የምትጠቀመው internationally የሆኑ ወይም ደግሞ በአለም አቀፍ ደረጃ የግል ህግ ተመርኩዘው የሚወሰኑ የፍርድ አሰጣጥ ውሳኔዎችን በመመርኮዝ ብዙ ጊዜ ስትጠቀምበት ወይም ደግሞ አገልግሎት ላይ ስታውለው ትታያለች ማለት ነው። እንግዲህ መሰረታዊ ሐሳቡ ብሔራዊ ዳኝነት ማለት የየትኛው ሀገር ፍርድን የማየት ስልጣን አለው የሚለው ሲሆን ይህ
ፍርድን የማየት ስልጣን እንግዲህ በሁለት ነገሮች ላይ የሚመሰረት ይሆናል ማለት ነው። ወይም ደግሞ የሚቀርበው ክሶች አንደኛ በሰው ላይ የሚኖሩ ክሶች ሲሆን፣ ሁለተኛ ደግሞ ንብረትን መሰረት አድርገው የሚመሰረት ክስ ነው ማለት ነው። እንግዲህ በሰው ላይ የሚኖር የዳኝነት ስልጣን የምንለው ጁዲሻል ጁሪስዲክሽን ኢን ፐርሰንም የምንለው ሲሆን only over the person ወይም ደግሞ በሰው ብቻ ላይ ሲሆን፣ ሁለተኛው ደግሞ judicial jurisdiction in rem ወይም ደግሞ only over the thing ወይም በቃዎች ላይ ብቻ ይሆናል ማለት ነው። እንግዲህ judicial jurisdiction in person ወይም ደግሞ በሰው ላይ የሚኖር የዳኝነት ስልጣን ማለት የሚቀርበው ክስ በተፈጥሮ ወይም በህግ ሰውነት ባላቸው አካላት ላይ ሲሆን፣ በተፈጥሮ የምንለው እንግዲህ ሂውማን ቢንጎች የሰው ልጆችን ሲሆን፣ በህግ ሰውነት ባላቸው ደግሞ የምንለው በሚመለከተው የህግ አካል እውቅና የተሰጣቸው ተቋማት እንደማለት ሲሆን፣ የሚጠየቀው ዳኝነትም ተከሳሹ ለከሳሹ የተወሰነ ገንዘብ እንዲከፍል ወይም አንድን ድርጊት እንዲያደርግ ወይም ከማድረግ እንዲታቀብ ይወሰንልኝ በሚል ነው ማለት ነው። ስለዚህ በምንም አይነት መልኩ በሰው ላይ የሚኖር ዳኝነት እንግዲህ ሰውነት እንደምታውቁት በተፈጥሮ ወይም በህግ የሚገኝ ሰውነት ሲሆን፣ በዚህ ጊዜ ከሳሹ ተከሳሹን የሚጠይቀው ሶስት ነገሮችን ብቻ ነው። አንደኛው የተወሰነው ገንዘብ እንዲከፍለው ወይም ለደረሰበት ጉዳት ኮምፐንሴሽን ወይም ዳሜጅስ የምንለውን እንዲከፍለው ሊሆን ይችላል። አሊያም ደግሞ አንድን ድርጊት እንዲያደርግ ኦብሊጌሽን ቱ ዱ ወይም ደግሞ የማድረግ ግዴታ እንዲጣልበት፣ አሊያም ደግሞ ከማድረግ እንዲታቀብ ይወሰንልኝ ወይም ደግሞ ሪፍሬን ቱ ዱ ዳት አክሽን ያንን ስራ ከማድረግ እንዲታቀብልኝ ይወሰንልኝ ብሎ ፍርድ ቤቱን የሚጠይቅ ጥያቄ ይሆናል ማለት ነው። በአጭሩ የጉዳት ካሳ እንዲከፈልና የማገጃ ትዕዛዝ እንዲሰጠው የሚመሰረት ክስ በምንም አይነት መንገድ ቢሆን በሰውነት ላይ የሚቀርብ ክስ ነው ማለት ነው። እንግዲህ ይህ በሰው ላይ የሚኖር የዳኝነት ስልጣን ወይም judicial jurisdiction in person or over the person artificial person or natural person ብለን ልንከፍላቸው እንችላለን ማለት ነው። በንብረት ላይ የሚመሰረት ክስ ወይም judicial jurisdiction in rem የምንለው ግን ተከሳሹ ግለሰብ ሆኖ ቢጠቀስም የሚከሰሰው ሰው ቢሆንም ከውጤት አንጻር ወይም ደግሞ ላስት አውትፑቱን ስናይ ግን በንብረት ላይ የሚመሰረት ሆኖ የሚጠየቅ ዳኝነት ነው። ለምሳሌ ያክል ንብረት ዝውውር እንዲደረግለት ሲጠይቅ በንብረት ላይ የሚመሰረት ክስ ነው። ሶ መሰረታዊ ልዩነታቸው የጁዲሻል ጁሪስዲክሽን ኢን ፐርሰን እና የጁዲሻል ጁሪስዲክሽን ኢን ረም ሁለት ሐሳቦች ናቸው። አንደኛ ከሳሹ በሚያቀርበው ክስ ሲሆን፣ በጁዲሻል ጁሪስዲክሽን ኢን ፐርሰን ከሳሹ የሚያቀርበው ክስ ምንድነው የሚመለከተው? በተፈጥሮ ወይም በህግ ሰውነት ያላቸውን አካላት ብቻ ሲሆን፣ በንብረት ላይ የሚመሰረት ክስ ወይም ደግሞ ጁዲሻል ጁሪስዲክሽን ኢን ረም የምንለው ግን only over the thing ሲሆን፣ በሁለተኛ መንገድ ልዩነታቸው ደግሞ ከሳሹ የሚጠይቀው የካሳ አይነት ነው እንግዲህ ወይም የዳኝነት አይነት ሲሆን፣ በጁዲሻል ጁሪስዲክሽን ኢን ፐርሰንም ላይ ሶስት ነገሮችን ነው ሊጠየቅ የሚችለው፤ የተወሰነ ገንዘብ እንዲከፍለው፣ አለያም አንድን ድርጊት እንዲያደርግ ወይም ደግሞ ከማድረግ እንዲታቀብ ይወሰንልኝ የሚል ሲሆን፣ በጁዲሻል ጁሪስዲክሽን ኢን ረም ጊዜ ግን የሚጠይቀው የዳኝነት ወይም ደግሞ የካሳ አይነት ንብረቱን በተመለከተ ብቻ፣ በንብረቱ ልጠቀም ሊሆን ይችላል፣ የንብረቱ ስም ይዘወር ሊሆን ይችላል፣ ብቻ ቲንጉን መሰረት ያደረገ ጥያቄ ይጠይቃል ማለት ነው። እንግዲህ ጁዲሻል ጁሪስዲክሽን ኢን ፐርሰንም እና ጁዲሻል ጁሪስዲክሽን ኢን ረምን ልዩነታቸውን እንደዚህ ካየን፣ አሁን ጁዲሻል ጁሪስዲክሽን ኢን ፐርሰንም በፍርድ ቤት ተግባር የሚደረጉበት ሁኔታዎች ወይም ሪኳየርመንቶች ምን ምንድን ናቸው? ማለት በሰው ላይ የሚኖር የዳኝነት ስልጣን በፍርድ ቤቶች ተግባራዊ የሚደረጉበት ሁኔታዎች ወይም ሲቹዌሽኖች ምን ምንድን ናቸው ስንል
የመጀመሪያው ተከሳሽ የሆነው ሰው ዜግነቱ ኢትዮጵያዊ ወይም ደግሞ የመኖሪያ ስፍራው በኢትዮጵያ ያደረገ ከሆነ የኢትዮጵያ ፍርድ ቤቶች ይህንን ክስ የማየት ስልጣን ይኖራቸዋል ማለት ነው። ሁለተኛ በክሱ ላይ ያለው የሙግት ወይም ደግሞ የክሱ ዋነኛ ምክንያት የሆነው ድርጊት በኢትዮጵያ ውስጥ የተፈጸመ እንደሆነ the act which is the subject matter of suit occurred in Ethiopia ከሆነ ኢትዮጵያ ክሱን የማየት ስልጣን ይኖራታል ማለት ነው። ሶስተኛ የኢትዮጵያ ፍርድ ቤቶች ጉዳዩን ለማየት ስልጣን እንዲኖራቸው ተከሳሹ ፍቃደኛ የሆነ እንደሆነ ወይም the defendant has consented to the exercise of jurisdiction by Ethiopian court እንግዲህ ከሶስቱ አንደኛቸው ብቻ ከተማሉ የኢትዮጵያ ፍርድ ቤቶች ወይም ደግሞ ኢትዮጵያ ይህንን ክስ የማየት ስልጣን ይኖራታል ማለት ነው። This is there is no cumulative requirement አንዱ ብቻ ከተማለ በቂ ነው። ሶስቱ ግዴታ እንዲሟሉ አይጠበቅም። There are alternative grounds ናቸው ማለት ነው። እንግዲህ የመጀመሪያው ያየነው በሰው ላይ የሚኖር የዳኝነት ስልጣንን ልንወስን ስንል የተከሳሹ ዜግነት ወይም ደግሞ ናሽናሊቲ ኦር ዶሚሲል የምናይ ሲሆን በዚህ ጊዜ ልታስተውሉት የሚገባው ነገር የተከሳሹ ዜግነት ነው እንጂ የከሳሽ ዜግነቱ አስፈላጊ አይደለም። የተከሳሹ ኢትዮጵያዊ መሆኑ ነው ክሱ በኢትዮጵያ እንዲታይ የሚያደርገው። ከሳሹ ከየትም ሀገር ሊመጣ ይችላል ማለት ነው። እንግዲህ የመጀመሪያው ናሽናሊቲ ኦር ዶሚሲል የምንለው ለክሱ ምክንያት የሆነው ድርጊት የተፈጸመው ከኢትዮጵያ ውጭ እንኳን ቢሆንም በኢትዮጵያ ህግ የተቋቋሙ ህጋዊ ሰውነት ያላቸው ሁሉ ለኢትዮጵያ ፍርድ ቤት የዳኝነት ስልጣን ተገዥዎች ናቸው። ለምሳሌ አክል የሚድሮክ ኢትዮጵያ ወይም ደግሞ የሻላሙዲ ካምፓኒ በአሜሪካ ቅርንጫፍ ኖት እየሰራ ቢሆንም በኢትዮጵያ ህግ ተቋቁሞ ህጋዊ ሰውነት እስካገኘ ድረስ ለኢትዮጵያ ፍርድ ቤት የዳኝነት ስልጣን ተገዢ ይሆናል ማለት ነው። ሶ ለክሱ ምክንያት የሆነው ድርጊት ወይም ደግሞ የትም ቢፈጠር ለዛ ክስ ምክንያት የሆነው ድርጊት የትም ቢፈጠር ይህ ድርጅት በኢትዮጵያ ህግ መሰረት ሰውነት ተሰጥቶት ከሆነ የኢትዮጵያ ፍርድ ቤት የማየት ስልጣን ይኖረዋል ማለት ነው። እንግዲህ ከዚህ በተጨማሪ የተቋቋሙት ከኢትዮጵያ ውጭ ቢሆንም ማለት ስታብሊሽ ያደረጉት ፎርም ያደረጉት አብሮድ ቢሆንም ደግሞ ከኢትዮጵያ ውጭ ቢሆንም እንኳን በኢትዮጵያ የሚያካሄዱትን ስራ በተመለከተ ኢትዮጵያ ላይ ለሚያከናውኑት ስራ በተመለከተ ለሚቀርብባቸው ክስ ለኢትዮጵያ ፍርድ ቤቶች የዳኝነት ስልጣን ተገዥዎች ይሆናሉ ማለት ነው። እነዚህ ምንድናቸው? እንግዲህ የንግድ ተቋማት ሊሆኑ ይችላሉ። የተለያዩ ከንግድ ህግ መሰረት ተነስተው የሚንቀሳቀሱ ሊሆኑ ይችላሉ። እንዲሁም ሌሎች ተቋማት ሊሆኑ ይችላሉ። መሰረታቸው ወይም ደግሞ የተመሰረቱት በኢትዮጵያ ህግ ከሆነ የክሱ ምክንያት ከሀገር ውጭ ቢሆንም እንኳን የኢትዮጵያ ፍርድ ቤቶች ስልጣን አላቸው ማለት ነው። ከዚህም በተጨማሪ ደግሞ ኢቭን የተመዘገቡት ከኢትዮጵያ ውጭ በሆኑ ሀገራት ህጎች ቢሆንም እንኳን ስራ እንቅስቃሴውን በኢትዮጵያ ውስጥ እያደረጉ ከሆነ የኢትዮጵያ ፍርድ ቤቶች የማየት ስልጣን ይኖራቸዋል። ከዚህ ጋር በተያያዘ እንግዲህ በፍትሐብሔር ቁጥር 545 ድንጋጌ መሰረት ከማህበራት ምዝገባ ጽህፈት ቤት ፍቃድ ማግኘት እንዳለበት ስለሚጠቅስና በተጨማሪም በፍትሐብሔር ስነ ስርዓት ህጉ አንቀጽ 96 ላይ መጥሪያ የሚቀበልለት ወኪልም እንዲመደብ ሊጠይቅ እንደሚችልም መገመት ስለሚቻል በእነዚህ ምክንያቶች የተቋቋሙት ከኢትዮጵያ ውጭ ቢሆንም እንኳን በኢትዮጵያ የሚያካሄዱትን ስራ በተመለከተ ለሚቀርብባቸው ክስ ለኢትዮጵያ ፍርድ ቤቶች የዳኝነት ስልጣን ተገዥዎች ይሆኑ ይችላሉ ማለት ነው። ኢቭን እዚህ ጋር ልትይዙት የሚገባ ነገር ፍቃድ ሳያገኝ ስራ የሚያከናውን ከሆነ ደግሞ ማለት ምንም አይነት ፍቃድ ሳይኖረው
ቢዝነስ አክቲቪቲውን የሚያከናውን ቢሆንም እንኳን በኢትዮጵያ የሚያካሄደውን ስራ በተመለከተ በኢትዮጵያ ክስ ቢቀርብበት የኢትዮጵያ ፍርድ ቤት እኔ ለመዳኘት ስልጣን የለውም ብሎ ቢቃወም እንኳን ይህ ተቃውሞ ውጤት አልባ ይሆናል ማለት ነው። ስለዚህ በመጀመሪያ ደረጃ በናሽናሊቲ ወይም ደግሞ ዶሚሲል ወይም የንግድ እንቅስቃሴውን በሚያካሄድበት ስፍራ የኢትዮጵያ ፍርድ ቤቶች ወይም ደግሞ ኢትዮጵያ ስልጣን ይኖራታል ማለት ነው። ስለዚህ የኢትዮጵያ ዜጋ የሆነ ሰው ተከሳሽ ሆኖ በሚቀርብበት ሰዓት ኢትዮጵያ ያንን ክስ የማየት ስልጣን ይኖራታል። ከቢዝነስ ኦርጋናይዜሽኖች ጋር በተያያዘ ወይም ደግሞ አርቲፊሻል ፐርሰኖች ጋር በተያያዘም እንዲሁ የተመሰረቱት ወይም ደግሞ ህጋዊ ዕውቅና ያገኙት በኢትዮጵያ ከሆነና የንግድ እንቅስቃሴያቸውን በኢትዮጵያ የሚሰሩ ከሆነ ኢትዮጵያ በእነዚህ ጉዳዮች ላይ ስልጣን ይኖራታል ማለት ነው። እንግዲህ እነዚህ የመጀመሪያው ሲሆን፣ ሁለተኛው የክሱ ዋነኛ ምክንያት የሆነው በኢትዮጵያ ከሆነ ማለት ነው። የክሱ ዋነኛ ምክንያት የሆነው ውል በኢትዮጵያ የተገባ ከሆነ ኢትዮጵያ ክሱን የማየት ስልጣን አላት ማለት ነው። የክሱ ዋነኛ ምክንያት የሆነው ውል አንደኛ በኢትዮጵያ የተገባ እንደሆነ ሜድ ኢን ኢትዮጵያ ከሆነ፣ ሁለተኛ በኢትዮጵያ እንዲፈጸም የተደረገ እንደሆነ ፐርፎርምድ ኢን ኢትዮጵያ፣ ሶስተኛ ክሱ የሚመለከተው መሰረታዊ ጉዳይ በግልጽ ኢትዮጵያዊ ባህሪ ያለው እንደሆነ የኢትዮጵያ ፍርድ ቤቶች ብሔራዊ ዳኝነት ስልጣን ይኖራቸዋል። ወይም ደግሞ where the transaction to which the suit relates is clearly an Ethiopian transaction. በሶስቱ ነገሮች የክሱ ዋነኛ ምክንያት በኢትዮጵያ ከሆነ የኢትዮጵያ ፍርድ ቤቶች የማየት ስልጣን ይኖራቸዋል። እንግዲህ ይህንን subject matter occurred in Ethiopia ብለን በአጭሩ መያዝ እንችላለን። በሶስተኛ እንግዲህ አንዱ ወገን ወይም ደግሞ ተከሳሹ በነጻ ፍቃድ ለኢትዮጵያ ፍርድ ቤቶች ከሰጠ ኢትዮጵያ ያንን ክስ የማየት ስልጣን ይኖራታል ማለት ነው። አንድ ወገን ምንም እንኳን በሌሎች ምክንያቶች ለኢትዮጵያ ፍርድ ቤቶች ስልጣን ተገዥ ባይሆንም፣ ማለትም እንግዲህ መጀመሪያ ላይ ምን ብለናል? ናሽናሊቲ ኤንድ ዶሚሲል ብለናል። በሚቀጥለው ደግሞ ሰብጀክት ማተር ኦኪርድ ኢን ኢትዮጵያ ብለን፣ ግን እነዚህ ነገሮች ባይሟሉም እንኳን ይህ ተከሳሽ ስልጣኑን በእርሱ ላይ ተፈጻሚ እንዲኖረው ነጻ ፍቃዱን ከሰጠ የኢትዮጵያ ፍርድ ቤቶች ወይም ደግሞ ኢትዮጵያ ክሱን የማየት ስልጣን ይኖራታል ማለት ነው። እንግዲህ ይህን ስናይ ፍቃድ በሁለት አይነት መንገድ ሊሰጥ ይችላል። የመጀመሪያው ኤክስፕረስሊ ወይም ደግሞ በግልጽ በውል ላይ ሊሆን ይችላል፣ በምንም ላይ ሊሆን ይችላል። በግልጽ ፍሪ ሆኖ ኢትዮጵያ ክሱን እንድታይ ከገለጸ ኤክስፕረስሊ ኮንሰንትር ወይም ደግሞ በግልጽ ሐሳቡን ሰጠ እንለዋለን ማለት ነው። ሁለተኛው ደግሞ በዝምታ ወይም ኢምፕላይድሊ ሊሰጥ ይችላል። ምን ማለት ነው እንግዲህ አንድ ወገን በዚህ ፍርድ ቤት ስልጣን እዳኛለሁ ብሎ በግልጽ ፍቃዱን ባይሰጥም እንኳን በአንድ ፍርድ ቤት ላይ ክስ በሚቀርብበት ጊዜ ፍርድ ቤቱ ስልጣን መኖሩን ሳይቃወም በዝምታ የተቀበለ እንደሆነ ይህ በዝምታ ፍቃድን እንደመስጠት ይቆጠራል ማለት ነው። ያ ማለት አንድ ጊዜ ፍቃዱን በተግባር ከሰጠ በኋላ ደግሞ ፍርድ ቤቱን እኔ ለመዳኘት ስልጣን የለውም በማለት ከጊዜ በኋላ ሊቃወም አይችልም። በእንግሊዘኛ ከፈለጋችሁ cannot deny that the court can exercise jurisdiction over him። ምክንያቱም ምንድነው? It must be raised as preliminary objection። እንግዲህ እንደምታውቁት በፍትሐብሔር ሕግ በአንቀጽ 244 2 ሀ መሰረት ፍርድ ቤቱ ነገሩን ለመስማት ስልጣን የለውም ብሎ መቃወሚያ ሲያቀርብ ፍርድ ቤቱ በመጀመሪያ ደረጃ ለቀረበለት መቃወሚያ ውሳኔ ይሰጣል ብሎ በግልጽ ያስቀምጣል። ነገር ግን ይህን የመጀመሪያ ደረጃ
መቃወሚያነት በግልጽ ካላቀረበና ዝም ብሎ በማለፍ ፍርድ ቤቱ ክሱን እያየው ከሆነ ይህ የመጀመሪያ ደረጃ መቃወሚያ መቅረቢያ ጊዜ ካለፈ በኋላ ይህንን መቃወሚያ ማንሳት አይችልም ማለት ነው። ስለዚህ ይሄ በዝምታ ወይም ኢምፕላይድሊ ሐሳቡን ሰጠ ማለት ነው። ስለዚህ ፍቃድ በሁለት አይነት መንገድ ይሰጣል። አንደኛው በግልጽ ኤክስፕረስሊ በግልጽ ኢትዮጵያ ክሱን እንድታይ ፈቅጃለሁ ብሎ ሲሰስ ሲሆን፣ በዝምታ ኢምፕላይድሊ የምንለው ግን ማንሳት የሚጠበቅበትን ኦብጀክሽን ወይም ደግሞ ኢትዮጵያ ይህን ክስ የማየት ስልጣን የላትም ብሎ መቃወሚያ ማቅረብ ሲገባው ይህንን መቃወሚያ ሳያቀርብ በክሱ እየተከራከረ ከሆነና ይህ ፕሪሊሚናሪ ኦብጀክሽን ወይም ክሱ ከመሰማቱ በፊት ማቅረብ የሚገባው ጥያቄ ሳያቀርብ ቀጥቶ ወደ ክስ መስማት ሂደት ከገቡ ይህ ኢምፕላይድሊ ኮንሰንት ይባላል ማለት ነው። እንግዲህ ከዚህ ጋር ተያይዞ አንድ በደንብ እንድትይዙልኝ የምፈልገው መንገድ ከሳሽ በዚህ መንገድ የክስ ፋይሉን በኢትዮጵያ ውስጥ ከፍቶ ተከሳሽ ይህንን በኤክስፕረስሊም ቢሆን በዝምታም ቢሆን ተቀብሎ የተከራከረ ኑሮ፣ ነገር ግን ማቻቻያ ወይም ደግሞ የሴት ኦፍ ክስ ተከሳሹ በሚያቀርብበት ጊዜ ከሳሹ ፍቃዱን እንደሰጠ ተደርጎ ይቆጠራል። በላይ ባጭር አማርኛ ከሳሹ ለፍርድ ቤት ክስን በሚያቀርብበት ሰዓት ተከሳሽ ሆኖ በሚቀርብባቸው ጉዳዮች ላይ ኢትዮጵያ እንኳን ስልጣን ባይኖራት ነጻ ሐሳቡን እየሰጠ እንደሆነ ይገመታል። እንግዲህ ከዚህ ጋር ተያይዞ አንቀጽ 235 እና አንቀጽ 236 የፍትሐብሔር ሕጉን በደንብ ብትመለከቱት ስለ ኢቫሲቭ ዲኒያል ወይም ደግሞ ነገሮችን በመሸሽ ስለማስተባበል የሚል ሐሳብ አለና ይህ ሰውዬ የሚጠይቀው ዳኝነት ስልጣን መሰረቱ በኢትዮጵያ ሆኖ ነገር ግን ተከሳሹ የሚያነሳው የተከሳሽ ከሳሽነት ክስ በዜግነትም ሊሆን ይችላል፣ በመኖሪያ ስፍራ ወይም የክሱ ዋነኛ ምክንያት በኢትዮጵያ ሳይፈጸም ቀርቶ ቢሆንም እንኳን ከሳሹ ስለከሰሰ ብቻ ፍቃዱን ሰጥቶ ለሚቀርብለት ካውንተር ክሌም ወይም ሴት ኦፍ የተከሳሽ ከሳሽነት ወይም መቻቻል ፍቃዱን እንደሰጠ ተደርጎ ይገመታል ማለት። ስለዚህ ፕላንቲፉ ክሱን በሚያቀርብበት ጊዜ implicitly expression of consent by plaintiff ለሚቀርብለት ክስ ይሰጣል ማለት ነው። ስለዚህ አጠር ባለ አማርኛ ይሄን ስንናገር እንዴት ነው? ከሳሽ ተከሳሽን ከከሰሰ በኋላ ተከሳሽ የተከሳሽ ከሳሽነት ክስ በከሳሹ ላይ ለማቅረብ ቢፈልግ ከፍርድ ቤቱ የሚገነዘበው ከሳሽ በመጀመሪያ ክሱ ላይ ነጻ ፍቃዱን እንደሰጠ አድርጎ ይቀበላል ማለት ነው። እንግዲህ አንድ ጥያቄ እዚህ ጋር ሁለት ወገኖች በመስማማት ብቻ የኢትዮጵያ ፍርድ ቤት የዳኝነት ስልጣንን ማስቀረት ይችላሉ ወይ የሚለው ነገር ከምን አግባብ ነው የሚመለሰው ስንል እንግዲህ በመርህ ደረጃ ፕላንቲፉም ዲፌንዳንቱም ኢትዮጵያዊ ቢሆኑም የንግድ አክቲቪቲውን በኢትዮጵያ ቢያደርጉ ምንም ቢሉም የኢትዮጵያ ፍርድ ቤት የዳኝነት ስልጣን እንዳይኖረው ማድረግ ይችላሉ። በመርህ ደረጃ ሁለት ወገኖች በመስማማት ብቻ የኢትዮጵያ ፍርድ ቤት የዳኝነት ስልጣንን ማስቀረት ይችላሉ። ነገር ግን በኤክሴፕሽናል በተለየ ሁኔታ የኢትዮጵያን መብትና ጥቅም የሚጎዳ እና የኢትዮጵያ ፖሊሲን የሚቃረን ከሆነ ግን አይችሉም። አደ ፕሪንሲፕል ወይም በመርህ ደረጃ ሁለት ወገኖች በመስማማት የኢትዮጵያ ፍርድ ቤት የዳኝነት ስልጣንን ማስቀረት ይችላሉ። ነገር ግን ወይም ኤክሴፕሽናሊ ይህ ነገር የኢትዮጵያን መብትና ጥቅም በተለየ ሁኔታ የሚጎዳ ከሆነ እንዲሁም የኢትዮጵያ ፖሊሲን የሚቃረን ከሆነ አይችሉም ማለት ነው። እንግዲህ እንደማጠቃለያ በሰው ላይ የሚኖር የዳኝነት ስልጣን ወይም ደግሞ ጁዲሻል ጁሪስዲክሽን ኦቨር ፐርሰን ወይም ደግሞ በሰዎች ላይ የሚኖር የዳኝነት ስልጣን የሚወሰኑት በሶስት ነገሮች ናቸው፤ በዜግነት ወይም
በኢትዮጵያ የመኖሪያ ስፍራ ያደረገ ሲሆን ማን ተከሳሹ? ናሽናሊቲ ኦር ዶሚሲልስ ኦፍ ዲፌንደንት የመጀመሪያው። ሁለተኛው የክሱ ዋነኛ ምክንያት በኢትዮጵያ የሆነ ከሆነ ወይም ሰብጀክት ማተር ኦኩርድ ኢን ኢትዮጵያ። ሶስተኛው ተከሳሹ ፍቃዱን ከሰጠ ወይም ደግሞ ኮንሰንቱን ከሰጠ የኢትዮጵያ ፍርድ ቤቶች ክሱን የመመልከት ወይም ደግሞ በሰው ላይ የሚኖር የዳኝነት ስልጣን ይኖራቸዋል ማለት ነው። እንግዲህ ሁለተኛው በንብረት ላይ የሚኖር የዳኝነት ስልጣን ወይም ደግሞ ጁዲሻል ጁሪስዲክሽን ኢንረም የምንለው ቅድም እንደመግቢያ እንዳየነው የሚመሰረተው ክስ ምንም እንኳን አንድ ግለሰብን ወይም አንድ ሰውን እንደ ተከሳሽ አድርጎ ቢቀርብም እንኳን ይህ ክስ የሚሰጠው ወይም ደግሞ ይህ ክስ የሚጠየቀው በመሰረቱ በንብረት ላይ ሆኖ ነው ማለት ነው። ወይም ደግሞ የሚጠየቀው ዳኝነት ከንብረቱ ጋር የተገናኘና የተገናኘ ብቻ ነው። ምናልባት የተከሰሰው ሰው ቢሆንም የክሱ ዋናው ወይም ደግሞ አክቲቭ ሮል በክሱ ላይ ዋናው ተንቀሳቃሽ ወይም አክቲቭ ሮል የሚያደርገው ግን ንብረቱ ነው። ስለዚህ የሚመሰረተው ክስ ምንም እንኳን አንድ ግለሰብ እንደ ተከሳሽ ነው ቢጠቀስም በመሰረቱ በንብረት ላይ ሆኖ የሚጠየቀው ዳኝነት ከዚሁ ንብረት ጋር የተገናኘ ይሆናል ማለት ነው። ሶ ኦንሊ ፕሮፐርቲ ኢት ሰልፍ ብቻ ነው ፎከስ የሚያደርገው። ወይል እንግዲህ ፕሮፐርቲ ወይም ደግሞ የንብረት ህግ ላይ እንደምታውቁት ሙቬብል ቲንግ አለ፣ ኢሙቬብል ቲንግ አለ፣ ኮርፖሪያል ቻትል አለ፣ ኢንኮርፖሪያል ቻትል አለ። እነሱን በደንብ ማየት ያስፈልጋል ማለት ነው። እንግዲህ በንብረት ላይ የሚቀርብን ክስ ለመዳኘት አሁን በንብረት ላይ የሚቀርብን ክስ ለመዳኘት ስልጣን ያለው ማን ነው የሚለውን ጥያቄ ስንመልስ በንብረት ላይ የሚቀርብን ክስ ለመዳኘት ስልጣን ያለው ንብረቱ የሚገኝበት ሀገር ብቻ ነው። The only state that can exercise interim jurisdiction is the state where the property is situated. ወይም ይሄ ምን ተብሎ እንደሆነ ብዙ ጊዜ ምን ተብሎ ይጠቀሳል? ይሄ ሳይተስ ሩል ወይም ያ ንብረት የሚገኝበት ቦታ። ለምሳሌ ያክል የስላንድ ህንፃ ክስ ተመስርቶ ያን ህንፃ አዲስ አበባ የሚገኝ ከሆነ ኢትዮጵያ፣ አስመራ የሚገኝ ከሆነ ኤርትራ፣ ዋሽንግተን ዲሲ የሚገኝ ከሆነ አሜሪካ፣ ልክ እንደዚህ ካይሮ የሚገኝ ከሆነ ግብጽ፣ ሳይተስ ሩል ያለበትን ቦታ እየተከተለ ያን ፍርድ ቤት ስልጣን ይኖረዋል። ስለዚህ በንብረት ላይ የሚኖር የዳኝነት ስልጣን ልትይዙ የሚገባው ነገር አንደኛ ክሱ ምንም ቢሆን ተከሳሽ ሰው ቢሆን እንኳን ክሱ የሚቀርበው በንብረትና በንብረቱ ላይ ብቻ ነው። አንድ ሁለተኛ ደግሞ ይህንን ክስ የማየት ስልጣን ያለው ንብረቱ የተቀመጠበት ወይም ንብረቱ የሚገኝበት ሀገር ነው ማለት ነው። ስለዚህ በንብረት ላይ የሆነ ክርክር ወይም ደግሞ ይሄ ጁዲሻል ጁሪስዲክሽን ኢንረም የምንለው ለክርክሩ ሂደት የወጣውን ወጭ ተከሳሽ እንዲሸፍን የሚደረግ ትዕዛዝ ቢሰጥ ፈራሽ ነው። ለምን? ምክንያቱም ተከሳሽ የወጣውን ወጭ እንዲሸፍን ፍርድ ከተሰጠበት ፍርድ ቤቱ በሰውነት ላይ ዳኝነት ሰጠ ማለት ነው። ሶ ፍርድ ቤቱ በሰውነት ላይ ምንም አይነት የዳኝነት ስልጣን እስከሌለው ድረስ የእንደዚህ አይነት ወይም ደግሞ ሰው ላይ የወጣው ወሸፈን አይነት ትዕዛዞች ቢሰጥ ተቀባይነት አይኖራቸውም። ሶ ንብረቱ በኢትዮጵያ ግዛት ውስጥ እስካለ ድረስ የኢትዮጵያ ፍርድ ቤቶች የማየት ስልጣን አላቸው ማለት ነው። እንግዲህ እነዚህን ካየን ጠቅላላ አድርገን ወደ አንድ ሐሳብ ስናመጣው ጁዲሻል ጁሪስዲክሽን ወይም ደግሞ የፍርድ ቤቱ ስልጣን የምንለውን ስንመለከት የትኛው ሀገር ነው ይህንን ክስ የማየት ስልጣን ያለው የሚወስንልን ሲሆን የመጀመሪያው ጁዲሻል ጁሪስዲክሽን ኢን ረም ወይም ደግሞ በቲንግ በሚሆንበት ጊዜ በእቃዎች በሚሆንበት ጊዜ ምንጊዜም እቃው የሚገኝበት ቦታ ሀገር በዛ ላይ ስልጣን ያላት መሆኑ እንዲታወቅ
ይገባል ማለት ነው። ከዚህም በተጨማሪ ያቺ ሀገር ወይም በዛ ሀገር ያለው ፍርድ ቤት ፍርድ በሚሰጥበት ጊዜ ምንም ቢሆን ሰውየውን የሚነካ ፍርድ መስጠት የለበትም። ኦንሊ ቲንጉ ላይ ብቻ ነው ፎከስ ማድረግ ያለበት። ሁለተኛው ደግሞ በሰው ላይ የሚኖር የዳኝነት ስልጣን ወይም ደግሞ ጁዲሻል ጁሪስዲክሽን ኢን ፐርሰንም ሲሆን አንዲት ሀገር በሰው ላይ የሚኖራት የዳኝነት ስልጣን የሚወሰነው የመጀመሪያው ተከሳሹ ሰውዬ ዜግነት ካለውና ወይም ደግሞ የሚሰራው የንግድ እንቅስቃሴ በዛች ሀገር ውስጥ የሚገኝ ከሆነ፣ ሁለተኛው ደግሞ የክሱ ዋነኛ ምክንያት የሆነው ነገር በዛች ሀገር ላይ ከተፈጸመ፣ ሶስተኛ ደግሞ በነጻ ፍቃዱን ከሰጠ ኤክስፕረስ ሊሆን ይችላል፣ ኢምፕላይድሊ ሊሆን ይችላል። ፍቃዱን ከሰጠ ያቺ ሀገር ስልጣን ይኖራታል ማለት ነው። እንግዲህ ጁዲሻል ጁሪስዲክሽን ይህንን ይመስላል። በሁለተኛ የምንመለከተው የስረ ነገር ስልጣን ወይም ደግሞ ማቴሪያል ጁሪስዲክሽንን ይሆናል ማለት ነው።